አሁን የምንሰራው ፍራክሽኖችን መቀነስ ነው። ተመሳሳይ ያለው ነው ፍራክሽኖች በስላይ መግለጫ። ይሄ ስላይ መግለጫ በእንግሊዝኛ ቴፕ ዲያግራም የምንለው ማለት ነው። እስኪ በምሳሌ እንሂድ። በምሳሌነት እንዴት ነው ቪዥዋላይዝ የምናደርገው? ለምሳሌ አምስት ሰባተኛ ላይ እንዴት ነው ሁለት ሶስተኛ መንቀንሰው? ይሄ ማለት ማን ነው? ለምሳሌ ሰባት ቦታ የተቆራረጠ ነገር ሊኖር ይችላል። እናንተ በወረቀት ተለማመዱት። ሰባት ቦታ የተቆራረጠ አለ። ከሰባቱ የተቆራረጠው ላይ አምስቱን እንቀንስና ከዛ ከአምስቱ ላይ እንዴት አድርገን ነው ሁለት ሶስተኛ መታከል የምንቀንሰው? ሁለት ሶስተኛ ሲጀመር የቆረጥነው ሰባተኛ ነው ወይ ደግሞ ሰባት ቦታ ነው የቆረጥነው? የምንፈልገው ሶስት ቦታ የተቆረጠች የምታክል ሁለት ናቸው። ይሄ ማለት በሌላ አባባል እንዲህ ነው፣ አንድ ሙሉ ነበረ ሰባት ቦታ የተቆረጠ አለ። አንድ ሙሉ ነበረ ሰባት ቦታ የተቆረጠ፣ ነገር ግን የዚህ አይነቱ ስንት አሉኝ? አምስት አሉኝ ማለት ነው። ሲቀነስ ሁለተኛው ደግሞ አንድ ነገር ነበረ ሶስት ቦታ ነው የተቆረጠው እና ስንት ሶስት ቦታ የተቆረጠ አለ ስንል ሁለት ማለት ነው። ስለዚህ አሁን የፈለግነው ወይም የምንፈልገው አንድ ሰባተኛ የተቆረጠ አለ ወይም ደግሞ አንድ አለ ሰባት ቦታ የተቆረጠ አለ። ሶስት ቦታ የተቆረጠው እንዴት አድርገን ነው የምንቀንሰው? በመጠን እኩል አሉ። ስለዚህ እንዴት ነው የምንቀንሰው? እስኪ በስዕል እኔ አምስት ሰባተኛ ሪፕሬዘንት እናድርግ ወይም ደግሞ እስኪ እንሳለው። አምስት ሰባተኛ ማለት እናንተ በትክክል ሳሩት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት። ስለዚህ ከዚህ ውስጥ ለምሳሌ እችኛዋ ስንት ነች? እችኛዋ ማለት አንድ ሰባተኛ ነች። ስለዚህ ስንት አለኝ? ሌላ አንድ ሰባተኛ ስንት ናቸው? አምስት ነው ያሉ አምስት። ስለዚህ እነዚህ ማለት አምስት ናቸው ማለት ነው። እሺ ሁለተኛውን ደግሞ እንሂድ። ሁለተኛው አሁን እችን በደንብ ይዋት። ሁለተኛው ደግሞ ስንት ቦታ ነው የተቆረጠው? ሶስት ቦታ እስኪ ንቅረጠው። አንድ ሁለት ሶስት ቦታ እኩል ቦታ ነው የተቆረጠው። አሁን በፍጹም እችኛዋ እቺ ቢጫ መታወት እችኛዋ በፍጹም ከዚህኛው ጋር እኩል አለ። ስለዚህ እንዴት ነው ይህን መቀነስ የሚችለው? ስንትን አለኝ አለው? አለኝ እኮ ምን ነው የዚ አይነት ሁለት አለኝ ነው የሚለው። እስኪ ሁለት ስላለኝ ሁለት እናርግ። አንድ ይሄ አንድ ሶስተኛ ነው፣ ነገር ግን ያለኝ ሁለት ነው። ስለዚህ ሌላም አለኝ ማለት ነው ሁለት። ስለዚህ እነዚህ ናቸው። እነዚህ ማለት ሁለት ሶስተኛዎች አሉኝ ማለት ነው። ሁለት አንድ ሶስተኛዎች አሉኝ። እዚህ ጋር ግን ስንት ነው ያለኝ? አምስት አንድ ሰባተኛዎች አሉኝ ማለት ነው። እንደምታየው በመጠን አንድ አይደለም። ስለዚህ ዝም ብዬ እንኳን ሳየው አንድ ሰባተኛ ከአንድ ሶስተኛ አንሳል፣ በመጠን አንሳል። እሺ ስለዚህ እንዴት አድርጌ ነው መቀነስ የምችለው? ሁልጊዜ እኩል መሆን ሲችሉ ብቻ ነው። ጋራ እንዴት አድርጌ ነው እነዚህን እኩል ቦታ መቁረጥ የምችለው ነው። ስለዚህ አሁን ለምሳሌ ይሄ የመጀመሪያውን ሶስት ቦታ ብቆርጠው ወይም ደግሞ ሁለት ቦታ እኩል ሁለት ቦታ ብቆርጠው ሰባት የነበረው 14 ይሆናል። እሺ ይሄንን እንዳረኩ ለምሳሌ ይሄንንም ሁለት ቦታ ልቆርጠው፣ ሁለት ቦታ ይሄኛው ሁለት ቦታ ብቆርጠው ሶስት የነበረው 6 ነው የሚሆነው። ስለዚህ ሁለቱ እኩል አይደሉ፣ 14 እና 6 ደግሞ እኩል አይደሉ። ስለዚህ አሁንም ድጋሚ መቁረጥ አለብኝ ማለት ነው። እስኪ ይሄንን ሶስት ቦታ ልቆርጠው፣ የመጀመሪያው 5/7 ሶስት ቦታ ልቁረጠው። ጠቅላላ ስንት ይሆነልኛል? 21 ማለት ነው። ኦኬ 21 ዳለኝ ማለት ነው 21ኛ። ስለዚህ ቅድም አንዷ ለምሳሌ
አንድ ሰባተኛ ነበረች። ነገር ግን አሁን ይሄ አንድ ሰባተኛው ራሱ ተቆራርጧል። ስለዚህ ስንት ሆነ ማለት ነው? ስንት ቦታ የተቆረጠች? አንዷን ችን ብቻ ይዋት፣ ችን ብቻ ይዋት። ቅድም አንድ ሰባተኛ ነው፣ አሁን ስንት ነው ያለኝ? ጠቅላላ ብዛቱ ሲጀምር ስንት ሆናለኝ? ሀያ አንድ ሆናለኝ። ከሀያ አንዱ ግን አሁን እቺ የመጀመሪያ ስንት ነች? አንድ ሁለት ሶስት፣ ሶስት ሆናል ማለት ነው። ስለዚህ አንድ ሰባተኛ ከሶስት ሀያ አንደኛ እኩል ነው። ነገር ግን ስንት አሉኝ? አምስት ናቸው። አጠቃላይ አምስት ናቸው። አምስት ስንት? ሶስት ሀያ አንደኛ ማለት ነው። ስለዚህ ስንት ይሆነኛል ማለት ነው? አስራ አምስት ነው ያለኝ ማለት ነው። አስራ አምስት ሀያ አንደኛ ላይ ማለት ነው። አስራ አምስት መቁጠር ትችላላችሁ እናንተ። አስራ አምስት ሀያ አንደኛ ላይ ማለት ነው። እሺ አሁን ደግሞ ወደ ሁለት ሶስተኛ እንሂድ። ሁለት ሶስተኛ ጋር ስንሄድ ስንት ነው ያለኝ? አንዷ የምትወክሎ ቅድም ስንት ነው ብለናል? አንዷ የምትወክሎ ስንት ነው ብለናል? አንድ ሶስተኛ ነው። እሺስ እቺ አንድ ሶስተኛ ሀያ አንድ እንዲሆንልኝ ስንት ቦታ መክፈል አለብኝ ነው? ሀያ አንድ ስለዚህ ሶስት ሀያ አንድ እንዲሆንልኝ በሶስት ማባዛት ማይምን በሰባት ማባዛት አለብን አይደለ? ስለዚህ ሰባት ጊዜ ነው መቁረጥ ያለብኝ። ሰባት ጊዜ ነው መቁረጥ ያለብኝ። ሰባት ጊዜ ልቁረጠው። አንድ ሁለት፣ እናንተ ሞክሩት። ሶስት አራት አምስት ስድስት ሰባት። ስለዚህ ሰባት ቦታ ቆረጥኩት። እያንዳንዱን ብቆርጡት ቅድም ለምሳሌ ይሄኛው አንድ ሶስተኛ ነበር የሚወክለው አይደለ? ስለዚህ አሁን ስንት ሆነ? ያቺ አንዷ ስንት ቦታ ተቆረጠች? ሰባት ቦታ፣ ሰባት ቦታ ተቆረጠች። እቺ አንዷ ስንት ሆነች? ሰባት። እሺ ሶስት የነበረው ደግሞ ስንት ሆነ? ሶስት የነበረው ደግሞ አጠቃላይ እንዳለ ብደምሩት ሀያ አንድ ሆነ ማለት ነው። ነገር ግን ስንት ነው ያለኝ? ስንት አንድ ሶስተኛዎች ነው ያለኝ? ሁለት አንድ ሶስተኛዎች ነው ያለኝ። ሁለት አንድ ሶስተኛዎች ነበሩኝ። አሁን ግን ሁለት ሰባት ሀያ አንደኛ አለኝ። ኦኬ ስለዚህ አጠቃላይ ስንት ይሆናል? አስራ አራት ሀያ አንደኛ አለኝ። አስራ አራት ሀያ አንደኛ አለኝ። ኦኬ በደንብ ተለማመዱ፣ ቀላል ነው። ስለዚህ አሁን እየጨረስን ነው፣ ልንቀንስ ነው። አሁን ልንቀንስ ነው፣ ልንቀንስ ነው። ጥያቄው ምንድን ነው? አምስት ሰባተኛ ሲቀነስ ሁለት ሶስተኛ፣ በሌላ አባባል 15 21ኛ ሲቀነስ 14 21ኛ ማለት ነው። ባትሪ ሎ እያለኝ ነው። ስለዚህ አሁን ስንት አለኝ? ባጭሩ 21 ነው አይደል? ስለዚህ ከ15ቱ 21 14ቱን እንቀንስ። ስለዚህ ይሄን ለማጥፋት ምን ልጠቀም? እኔ ቀይ እስክሪፕቶ ልጠቀም። እሺ ቀይ ወይ አረንጓዴ እስኪ ላጥፋ ነው። ስንት ነው መቀነስ አይደል? ስለዚህ ከ 15 ላይ ስንት ነው የምንቀንስ? 14 እስኪ ላድርገው፣ ኤክስ ላድርገው፣ እንቅጠር። ከዚህ ብጀምር 1 2 3 4 5 6 7 8 9 10 11 12 13 14 ሀ አንድ ይቀረኛል ማለት ነው። እዚህ ጋር እንደምታዩት ሁሉንም ቀናንሼ አንድ ይቀረኛል። አንድ ግን ከስንት? ከጠቅላላው ከአንደኛ ማለት ነው። ስለዚህ ባጭሩ አምስት ሰባተኛ ሲቀነስ ሁለት ሶስተኛ ምን ይሆናል? አንድ ሀያ አንደኛ ሆነ ማለት ነው።